አልራይት ኤቭሪዋን ዚስ ኢዝ አብርሃም አገን ኤንድ በዚህ ክፍለ ጊዜ መረጃዎችን በባርግራፍ ማሳየት የሚል ክፍለ ጊዜ ነው። ኦኬ መረጃዎችን በባርግራፍ ማሳየት ቀደም ባለው ክፍለ ጊዜ ታስተውሱ ከሆነ መረጃዎችን መጀመሪያ ወደ ምንድነው የቀየርናቸው? ወደ ቴብል ቀየርናቸው ወይም በሰንጠረዥ አስቀመጥናቸው። በሰንጠረዥ አስቀመጥናቸውን መረጃዎች ደግሞ በባርግራፍ አስቀመጥናቸው። ልክሱን ለማጠናከር ዛሬ በዚህ ክፍለ ጊዜ መረጃዎችን በባርግራፍ እንዴት አድርገን እናስቀምጣለን የሚለውን እንመለከታለን ማለት ነው። እንግዲህ ይሄ ባርግራፍ እንደሆነ ቀደም ሲል ተመልክተናል። ባርግራፍ በመባል ይጠራል። እነዚህ ደግሞ ወደ ላይ ሐውልት መስለው የቆሙት ደግሞ ባር በመባል ይጠራሉ። በባሮች መሐከል ተመሳሳይ የሆነ ክፍተት እንዲኖር ይተበቃል። ስለዚህ ባሮቹን ባንድ ላይ በማጠጋጋት ሳይሆን ሰፋ አድርጋችሁ ዘርዘር አድርጋችሁ ማስቀመጥ ይኖርባችኋል ማለት ነው። ሶ እንግዲህ እዚህ ጋር ከላይ የምትመለከቷቸው በአንድ ፋብሪካ ውስጥ የሚሰሩ ሰራተኞች የጫማ ቁጥር ዝርዝሮች ናቸው። ስለዚህ ይሄንን የጫማ ቁጥር በመጠቀም በባርግራፍ እንዴት አድርገን እንዘረዝራለን የሚለውን ነው የምንመለከተው። ለአሰራር እንዲቀለን ግን መጀመሪያ በሰንጠረዥ እናስቀምጣለን ማለት ነው። ሶ ይሄ ሰንጠረዥ እዚህ ጋር የጫማ ቁጥር ከዛ በመቀጠል ደግሞ የሰራተኞች ብዛት ከዛ የጫማ ቁጥር ትንሹ የጫማ ቁጥር ከዚህ ውስጥ ምን ያህል ነው ትልቁ የጫማ ቁጥር ምን ያህል ነው የሚለውን መርጠን እናወጣለን። ኦኬ እዚህ ጋር በሙሉ ባንድ ፋብሪካ ውስጥ የሚሰሩ 30 ሰራተኞች የጫማ ቁጥር ተመዝግቦ ነው። ኦኬ ሶ ትንሹ የጫማ ቁጥር 34 ነው። ትልቁ የጫማ ቁጥር ደግሞ ስትፈልጉ የምታገኙት 38 ነው። ስለዚህ 34 35 36 37 38 እንልና ኦኬ ይሄኛውን ለምን እንጠቀምበታለን? ለድምር ወይም ለጠቅላላ ድምር ድምር ኦኬ ድምር ለድምር እንጠቀምበታለን። ስለዚህ የ34 ቁጥር ሰራተኞች ወይም 34 ቁጥር ጫማ የሚያደርጉ ሰራተኞች እዚህ ጋር ምን ያህል ናቸው የሚለውን መቁጠር ተገቢ ነው ማለት ነው። ስለዚህ እዚህ ጋር ትጀምራላችሁ። አንድ አለ ኦኬ በዚህኛው ደግሞ የለም በዚህም የለም 2 3 ኦኬ ዴን 4 አለ እዚህ ጋር 5 አለ ኦኬ 34 ቁጥር የሚያደርጉ ሰራተኞች ብዛት 5 ብቻ አይደለም 1 አለ 2 ኦኬ 2 3 4 5 ኦኬ 6 ኦልራይት 6 7 ስለዚህ 7 ናቸው። ኦልራይት ሃው አባውት 35 35 ደግሞ ጫማ ቁጥር የሚያደርጉ ምን ያህል ሰራተኞች ናቸው ያሉት የሚለውን ደግሞ ማወቅ ተገቢ ነው። ስለዚህ 35 1 ኦልራይት ዴን 2 ዴን 3 ዴን 4 ኦኬ ዴን 4 እንላለን እዚህ ጋር። 36 ቁጥር ደግሞ ምን ያህል ናቸው ስትቆጥሯቸው 1 ኦኬ 2 3 4 5 6 7 8 8 ናቸው። 37 ቁጥር ደግሞ ስትቆጥሯቸው ምን ያህል ናቸው 1 2 3 4 5 6 ኦኬ 7 37 ቁጥር 7 ናቸው። 38 ቁጥር ደግሞ ምን ያህል ናቸው የተረፉትን ያላሰመርኩባቸውን ማለት ነው 1 2 ኦኬ 3 4 4 ናቸው ማለት ነው። ስለዚህ ጠቅላላ ድምር እነዚህን መደመር እንችላለን 7 እና 4 11 11 እና 8 19 19 እና 7 26 26 እና 4 30 ይሆናሉ ማለት ነው። ስለዚህ 30 ሰራተኞች
38 ቁጥር ጫማ አራቱ ሰራተኞች ያደርጋሉ፣ 37 ቁጥር ጫማ ሰባቱ ያደርጋሉ፣ 36 ቁጥር ጫማ 8ቱ፣ 35 ቁጥር ጫማ አራቱ፣ 34 ቁጥር ጫማ ደግሞ ሰባቱ ያደርጋሉ ማለት ነው። እንግዲህ ይሄንን ሰንተሬጅ ተጠቅመን ደግሞ እዚህ ጋር በባር ግራፍ ለማስቀመጥ እንሞክራለን። ይሄንን ወደ ላይ ያለውን የሰራተኞች ብዛት ኦኬ የሰራተኞች ብዛት ብለን እንወክላለን። ስለዚህ ከ0 እንነሳለን። 0 1 2 3 4 5 6 7 8 ስለዚህ ወደ ላይ ስንት 30 ሰራተኞች አሉ። ግን በአቨሬጅ ከ34 እስከ 38 ያሉ 8 ሰራተኞች ናቸው ያሉት። ወደ ላይ ብዙ መክፈት አይጠበቅብን። ወደ ቀኝ ደግሞ ያሉት ይሄ የጫማ ቁጥር ነው። ስለዚህ 34 ቁጥር ምን ያህል ያረጋሉ? ኦኬ then 35 36 37 38 ኦኬ so 34 ቁጥር ጫማ የሚያደርጉት ምን ያህል ናቸው? 7 ናቸው። ኦኬ አያችሁ 7 ናቸው። ስለዚህ ይሄ ባር እንደዚህ ባር ግራፍ ላይ ይቀመጣል ማለት ነው። 35 ቁጥር ጫማ የሚያደርጉት ስንት ናቸው? 4 ናቸው። አያችሁ then 1 2 3 አራት ሰራተኞች አሉ ማለት ነው። 36 ቁጥር ጫማ የሚያደርጉት ደግሞ ምን ያህል ናቸው? 8 ናቸው። then 37 ቁጥር ጫማ የሚያደርጉት ደግሞ ምን ያህል ናቸው? 7 ናቸው። ኦኬ 7 ናቸው። then 38 ቁጥር ጫማ የሚያደርጉት ደግሞ ምን ያህል ናቸው? 4 ናቸው። ስለዚህ ዝርዝር መረጃዎችን ኦኬ ቀለል ባለ መልኩ ወደ ሰንተሬጅ መቀየር ከዛ ወደ ሰንተሬጅ ቀየር ነው ደግሞ ወደ ባር ግራፍ በዚህ አይነት መልኩ ለውጠናል። ይሄ ባር ግራፍ ይባላል። እዚህ ጋር ያሉት ደግሞ ይሄኛው ሰንተሬጅ ነው። እነዚህ ደግሞ ቀለል ያለ የተሰበሰቡ ዳታዎች ናቸው። በዚህ አይነት ሁኔታ ሌሎችን መረጃዎችን መቀየር ወደ ባር ግራፍ ቀላል እንደሆነ ተምራችኋል። በሌላ ክላስ ከመገኛችሁ አብርሃም ነበርኩ። መልካም ጊዜ ይቻላል።